ደራስተሊን ክብራትና ክብራን ተመልካቾቻችን የለተ ማክሰኞን የወቅታዊ ዜና ክፍለ ጊዜ የምሽቱን ይዘን እንቀርባለን። ከጠገቤ እንደ ከተር በኋላው ከፍተኛ ዘጋቢያችን አይቾ ባይ ይገኛል። ደራስተሊን አይቾ ያው እንደተለመደው በኮሮና ነው አይቾ ምን ጀመረው። የኮሮና ወረርሽኝ በሽታ ዛሬም ዋናው ርዕሳችን ነው። ትላንት በሽታው የተያዙት ቁጥር 10,003 አልፏል። 10,000 አልፏል። ስለዚህ 10,022 ሆኗል። በበሽታው የሞቱት ቁጥር ደግሞ 4,000 በማለፍ 4,060 ደርሷል። ክትባት የወሰዱት ቁጥር ደግሞ ከ2 ሚሊዮን 200,000 በላይ ነው። ሁለተኛው ክትባት ከዚህ ውስጥ ማለትም ከ2.2 ሁለተኛው ክትባት 423,123 እንደወሰዱም ታውቋል። ተጨማሪ ማብራሪያ የጤና ዜናው ተንታኛችን እስራኤል ይስሐቅ ካፒታል ጥግባ በሌንሶን ሆስፒታል። ጤና ይስጥልኝ እስራኤል። ጤና ይስጥልኝ ፋሲል በአይቾ። ጤና ይስጥልኝ እስራኤል። እስራኤል ይሄን 10 ሺ ቁጥር ሰምቼው ማላቀም ነበር። ብዙ አይደለም እንዴ? በጣም ባለፈው ሳምንት ከሱ ጋር በነበረው እሱ እንመለስበታለን። አዎ እንመለስበታለን። ጥሩ አሳል እንዳስተካክላለን። አዎ ኦኬ። እና በተለይ 10 ሺህ የሚለው በአሁኑ ደረጃ ከሚደረገው የህብረተሰቡ ህግን አለመጠበቅ የተነሳ ካለው የተለያዩ ከተማዎች በቄሶችም ብትል በአክራሪዎችም በአረብ ክፍለ መኖሪያ ቦታዎችም እንደዚሁም የፖለቲካ ተጫዋቾችም ጠቅላላ መስመሩን ባለመያዝ የተነሳ የዛ ውጤት ነው እንግዲህ ከፍ አድርጎት ያል። ምንም ክትባቱ በጥሩ ደረጃ እየተካሄደ ቢሆንም በጣም አስቸጋሪ ነው። እንዲያውም ይከተላል ያድጋል እየተባለ ነው የሚታዩ ያለው። ገባይ ኦኬ ግልጽ ነው። ስለዚህ ያው መንግስት ዛሬም ተሰብስቧልና ተጨማሪ ገደቡን በተጨማሪ ሁኔታ ለማጥበቅ ከዛም በተጨማሪ እንደዚሁ ለመጨመር ሐሳብ አለ። ከዛ በፊት ባለፈው እሁድ በወቅታዊ ዜና ክፍለ ጊዜያችን ይመስለኛል በሻባት አካባቢ በኪሎቭ ሆስፒታል በእንዝላልነት ወይም በድካም ይሆናል የህክምና ዶክተሮች የህክምና ባለሙያዎች እንክብካቤ ሳያደርጉ ቀርተው ያንድ ሰው ህይወት አልፏል በኮሮና በሽታ ምክንያት። ግንኛም በስተት በሊንሶን ሆስፒታል ብለ ነበር አላው ያስተካከለ ነው አይደል? ያስተካከለ ነው። ስለዚህ እንግዲህ ስተታችንን ለማስተካከል ያህል ነው በሊንሶን ያለው የኪሎቭ ይባላል። የኪሎቭ ሆስፒታል ነው አይደለ? አዎ ትክክል ትክክል። ማለት እርግጥ እውነቱን በትክክል ለህብረተሰቡ ለማቅረብ ነው ፍላጎቱ እንጂ ትክክል እርግጥ በራስ ሆስፒታል ደግሞ እንዲህ አይነት ሐኪሞች ወይም በህክምና አገልግሎት ያሉ ሰራተኞች ስራቸውን ሳይተው ቀርተው የችግር ደረሰ ማለት ከዚህ ቦታ ድካ ቆቆ እዚህ ላይ ዋናው ጥያቄ በቀደምም አይቾ ለመጠየቅ ሞክሮ የነበረው ድካም ብዙ ሰዓት መስራት የመሳሰሉት ጉዳዮች ለዚህ ችግር መንስኤ ሊሆኑ አይችሉም እንዴ? ምክንያቶች ልክ ነው ለዚህ ችግር ምክንያት ሊሆን ይችላል። ግን በተለይ በቫይርሱ ምን ይላል መሰለ በአሁኑ ደረጃ ርፏ ምትጎነኔ ነው የሚባለው። እንግዲህ ማለትም ህክምና እየተከላከለች ነው መከላከል አይደለም ራስ የምትሰራው ርፏ ምትጎነኔ ማለት ራስህ አይሆነ ወይ በህክምና ስላሉት የምታደርገው ህክምና የነፍስ አድን ስራ ስትሰራ መጀመሪያ ህጉ ራሴን ያድነኛል አያድነኝም የት ብዬ ነው የምሰራ የሚሉትን መጀመሪያ ራስን ጠብቀ ስራ የሚል ነው። አጠቃላይ ሊጎነን አለ አይደለም ከበሽተኛው ወታካሚው የሚመጡ ወንጀሎች ሊመጡ ይችላሉ። ስራን ማስወገድ ብቻ ሳይሆን እስከ ፍርድ ቤት እስር ቤት ከዛ ሁሉ የሚያደርሱ ድርጊቶች አሉ። እና እነዚህን ተጠቅሞ ነው የሚሰሩት የስራዎች ሁሉ። ግን ለሚሰራው ስራ በተለይ አሁኑ የኮሮና ችግር በየሆስፒታሉ ያለውን መጫጫን እና ከፍተኛ ችግር ቦታዎች መሙላቱ እንደኛው አሁን ወደ እኔው ባዞር 4 ክፍሎች በሙሉ እንግዲህ ከፍተኛ ደረጃ የደረሱበት ከሰባ በላይ በመሳሪያ የሚተነፍሱ እንደዚህም ነፍሰ ጡሮች እየበዙ ሰራተኛው እንዲያውም በየዋርዱ ያለው ወደዛ ዘመቻ እንድትሄዱ እየተባለ ሰዎች ሁሉ እየተላከና በጣም የስራው መጫጫን እይ በጣም ከፍተኛ ነው። እነዚህ የስራ ጫና ሁሉ ለዚህ ሁሉ ችግር አድራሽ ነው ማለት ነው። ኦኬ የበሽታው ጸባይ ክፋትም ሁሉ ያስፈራል እኮ እኛም እኮ ሰው ነን።
እና በጣም ችግር ነው ያለው ማለት ነው አጠቃላይ። እስራኤል በጣም አመሰግናለሁ ከቤሊንሶን ሆስፒታል ያው አስተካክለነው አለ አይቸው። ቤሊንሶን ፔታቲካም ይገኝ ነው ሂሎፍ ደሞ ቴላቪቭ ከተማ ይገኝ ሆስፒታል ነው። ወደ ሌሎች ዜናዎች አልፋለሁ። በድጋሚ አመሰግናለሁ እስራኤልን። የፖለቲካ ፓርቲዎች እስራኤል ፖለቲካ ፓርቲዎች ለመጋቢት ወር መጨረሻ ብሔራዊ ምርጫ የሚያደርጉትን ዝግጅት እንደቀጠሉ ነው። ግምታዊ ጥናቶች እንደሚያመለክቱት ከሆነ አሁንም ጠቅላይ ሚኒስትር ቢንያሚን ናታንያው መምራታቸውን አላቋረጡም። መላው የኢትዮጵያ ኦርቶዶክስ ክርስቲያን እምነት ተከታዮች በዛሬው ዕለት የጥምቀትን በዓል አክብረዋል። በቀጠሮው ለመክታዩ ዜና ክፍለ ጊዜያችን እንኳን አደረሳችሁ ብለናል አይቸው። አሁን ደግሞ ተጨማሪ ማብራሪያ ዛሬ ቀኑ ሙሉ ይህንን በዓል ሲከታተሉ የቆየውን የፖለቲካ ዜናዎች ቃል አቀባያችን በተለይም በኢትዮጵያ ተጨማሪ ማብራሪያ እንዲሰጥን ጋብዘዋለሁ። ጤና ይስጥልኝ ጋቢ ከሃይፋ። ጤና ይስጥልኝ ፋሲን። ጋቢ በቀጠሮ በኋላ ወቅታዊ ዜና ክፍለ ጊዜያችንም በመጠኑ 10 ሰከንድ ብቻ ሰጥቼ ጠቆም ጠቆም አደርጋለሁ። እስቲ ለማጠቃለል ሞክር። ይህ የጥምቀት በዓል በደመቀ ሁኔታ የሚካሄደው በመላው ኢትዮጵያና በመላው ዓለም የኦርቶዶክስ እምነት ተከታዮች ቢሆንም በኢትዮጵያ በተለይ በሁለት ቦታዎች ነው ከፍተኛ ትኩረት የሚደረግበት። የመጀመሪያው ጎንደር፣ ከዛ በኋላ ጃንሜዳ አዲስ አበባ። እንዴት ነው? አዎ በትክክል። እንግዲህ በመጀመሪያ ደረጃ ያው ጎንደር እኛም በአካባቢ የነበርንበት ቦታ የ44ቱ ታቦት ማረፊያ ነው መቀመጫ ነው የሆነው ቦታ። በዚያ ላይ እንግዲህ በደማቅ ስነ ስርዓት እየተካሄደ ይገኛልኝ። ሰዎችም ራሱ የጥምቀትን ስነ ስርዓት በጣም በጥሩ ሁኔታ እያካሄዱ ከውጭ ሀገርም የመጡ ራሱ እነ ታማኝ በየነ ሌሎችም አክቲቪስቶች ወደዚያ በመሄድ ይህን ስነ ስርዓት እያካሄዱ ይገኛሉ። በዚህ አጋጣሚ አሁን የምንመለከተው በአዲስ አበባ የተከበረውን በጃን ሜዳ ስነ ስርዓት ነው። ኦኬ ቀጥል። አዎ እና እንዲሁም ደግሞ በአዲስ አበባ ከፍተኛ ባለስልጣናት እና ከፍተኛ የሃይማኖት መሪዎች በተገኙበት በዚህም ደግሞ ይህ ስነ ስርዓቱ እየተካሄደ ይገኛል እና በዚህም በርካታ ንግግሮች እየተሰሙ ነው የሚገኘው። በተለይ አንድነታችን በሚለው ሁኔታ ኢትዮጵያም ለመበልጸግ ኢትዮጵያም ደግሞ ወደፊት ለሰላምና ለተረጋጋ ሁኔታም በዚህ ላይ ንግግር እየተደረገ የሃይማኖት አባቶችም በዚህ ላይ ባለው አጋጣሚ ተጠቅመው ይህም ሁኔታ ለህዝቡ በይበልጥ አስረግጠው ለመናገር እየሞከሩ ነው የሚገኙት እና በአጠቃላይ እንግዲህ በኢትዮጵያ ያለው ሁኔታ አንዳንድ ክልሎች አሉ ይሄ በጥሩ ሁኔታ ምናልባት እየተካሄደ የማይገኝበት ምናልባት እንደ ትግራይ አካባቢ ያሉት በዚህ አካባቢ ያለው የሚታይ ነገር የለም። በጎንደርና በአዲስ አበባ ያለው ሁኔታ ግን እኔ ከዚያው ከቦታው ያለው መስሎ ነው የታየኝ። ትላንት ጀምሮ ዛሬም እየተከታተልኩ ቦታው ሁሉ በእስራኤልም በትላንትና ሁለት አይቸው ያው ከተራ በዓል ተከብሯል። ዛሬ በዮርዳኖስ ወንዝ አካባቢ ዛሬ ደግሞ የጥምቀት በዓል ይከበራል። አይቸው የጥምቀት በዓል ምንም እንኳን የኦርቶዶክስ እምነት በዓል ቢሆንም አንደኛ በዩኒሴፍ በዓለም ቅርስነት ተመዝግቧል። ሁለተኛ በዓልና ባህል ስለሆነ ኢትዮጵያ ሁሉም በመተባበር የሚያከብረው ነው። በትብብር ለምሳሌ የሚያህል እንደምንሰማው ከሆነ እስላሞችም ለምሳሌ ቦታውን በማጽዳት በመንከባከብ ክርስቲያኑ በስነስርዓት ይህንን በዓል እንዲያከብር አስተዋጽኦ ማድረግ ኢትዮጵያን እንግዲህ ኢትዮጵያ ይሄ ነው ኢትዮጵያዊነት ማለት ይሄ ነው እንግዲህ ኢትዮጵያን ከሌላው ዓለም ክፍል በትልቁ የሚለያትና አብሮ የመኖር ሁኔታ ነው። በእስላሞች በዓል ጊዜ ክርስቲያኖች አብረው ሂዶ ባንድ ላይ ቦታውን በማጽዳት አካባቢ ማለት የሚያስፈልገውን ትብብር በማድረግ እንዲሁም የክርስቲያኖች በዓል በሚሆንበት ሰዓት ሙስሊሞች የመጡ ቦታውን ማጽዳት መተባበር አፊሉ ሁለቱ ይሄ አሁን የመጣ ሳይሆን እኔ ራሴ የማስታውሰው እኛ በነበር ኢትዮጵያ በነበርንበት ሰዓት በዛ በልጅነታችን ጊዜ ይሄ የሚታይ ነገር ነው። እስላሙም በዓል ጊዜም ክርስቲያኑ ይመጣል። እርድም ቢሆን ራሱ ምንም የተለያየ ቦታ አድርገውም ራሳቸው እንዴት በልዩ ሁኔታ የሚያሳልፉትና በእውነት በተለይ ደግሞ ይሄ ጥምቀት በዓል በደማቅ ሁኔታ ያው ከባለፈው ዓመት ጀምሮ መሰለኝ በዩኒስካም ዛሬ እንደሰማሁት ከሆነ የኢትዮጵያ ባህልና የባህል ሚኒስትሩ ይመስለኛል ዶክተር ሄሮስ ነው የሚባሉት ባደረጉት ንግግር ካለፈው ዓመት ጀምሮ በዓለም ቅርስነት በዩኔስኮ ተመዝግቦ ይገኛል። ጋቢ ማጠቃለያ እናደርግ ነው እንግዲህ ያው እርግጥ አስቀድሜ ገልጫለሁ ጎንደርና አዲስ አበባ ቢሆን በከፍተኛ ሁኔታ የተከበረው በሌሎችም ክልል ከተማዎች በሌሎችም ቦታዎች የተለያዩ ፎቶግራፎችን ለመመልከት ቻያለሁ። የተለያዩ
ቪዲዮዎችን ለማየትም ይችላሉ። ይህ በዓል እንዳልኩት አይቾን እንደጠየቁት ይባል በዓል ባህልም ነው የኢትዮጵያ ቅርስም ስለሆነ ሃይማኖት ጉዳይ ብቻ ሳይሆን ሁሉም የሚያከብረው ነው አይደል እንዴ? አዎ በትክክል። በመጀመሪያ ደረጃ አንተም እንደተከስከው በዩኔስኮ በዓለም አቀፍ ደረጃ ተመዝግቦ የሚገኝና ይሄ እውቅና ያለው ባህል ነው በዓልም ነው። ስለዚህም ነው አሁን ንግግራቸው የሃይማኖት አባቶችም እየተነጋገሩ ያሉት ምንድነው? አንደኛ ባህላችን እንዳይጠፋ ያከባበሩ ስነ ስርዓት ባህሉ በሙሉ እንዲህ ሆኖ መቀጠል እንዳለበት ባህሉ እንዳይጠፋ ይሄን መካሄድ አለበት የሚል ሁኔታ ነው። ሌላውም ደግሞ በሃይማኖት ደረጃ ደግሞ ያለው በእምነት በክርስትና እምነት ደረጃ ያለውን አከባበር ያለውን ይዘት ደግሞ ከአዲሱ ትውልድ ይህንን ይዞ ደግሞ እንዲቀጥል በዚህ ላይ ያላቸው መልእክት እያስተላለፉና በበርካታው በኢትዮጵያ በጎንደርና በአዲስ አበባ ብቻ ሳይሆን አንተም እንደገለጽከው በተለያዩ ክልሎች እዚያም ክርስቲያን የሆኑ የሚኖሩበት አካባቢ በሙሉ እዚያ እየተከበረ ነው የሚገኝ። ጋቢ ወርቁ የፖለቲካ ዜናዎች ቃል አቀባያችን ከሃይፋ በጣም አመሰግናለሁ። አመሰግናለሁ። ወደ ሌሎች ዜናዎች አልፋለሁ። ከማለፈ በፊት ይህ በዚህ እንዳለ የኮሮና ወረርሽኝ ከኢትዮጵያ ጋር የተያዘ ነው። በኢትዮጵያ ህይወታቸው የቀጨው ቁጥር 2000 አልፏል። በበሽታው የተያዙት 131,546 ነው። ለበበሉ በእስራኤል የህዝብ ቁጥሩ እስራኤል 9 ሚሊዮን ህዝብ ነው። ከ4000 በላይ በበሽታው ሞተዋል። በበሽታው የተያዙት ቁጥር ደግሞ 562,000 በላይ ነው። እንግዲህ ኢትዮጵያ ህዝብ ቁጥር ከ110 ሚሊዮን በላይ ነው። በወረርሽኙ ምክንያት ገደቡ ከተራዘመ የኢኮኖሚያችን ከ4 ሚሊያርድ ሸቀል በላይ ክስረት ሊደርስበት እንደሚችል ተገለጸ። ይህ በዚህ እንዳለ በሶስተኛው ዙር ገደብ ከስራ ገበታቸው የተሰናበቱት እስራኤላውያን ቁጥር 135,000 አልፏል። ከሴትኛ አዳሪዎች ንግድ ባለቤቶች ጉቦ ተቀብሏል ተብሎ የተጠረጠረውና የተፈረደበት ፖሊስ ቅጣት በቂ አይደለም በማለት አቃቤ ህግ ይግባኝ አቀርቧል። ወደ ኮሮና ስንመለስ ደግሞ ገደቡ በሚገባ እንደማይተረጎም በክነሴት የትምህርት ኮሚቴ ሊቀመንበር ተናገሩ። ሊቀመንበሩ ኃላፊነት ያላቸው በሙሉ ፈሪዎች ብለዋቸዋል። ይህ በዚህ እንዳለም ከ40 ዓመት በላይ የሆኑ ዜጎች መከተብ እንዲጀምሩ ውሳኔ ተላልፏል። ተጨማሪና አዳዲስ ዳኞችን ለመሾም ስብሰባ እንዲደረግ የከፍተኛው ፍርድ ቤት ፕሬዚደንት አስቴር ሃዩታ ያቀረቡትን ሀሳብ የመንግስት የህግ አማካሪ እንደሚቃወሙት አስታወቁ። ምክንያታቸውም ወቅቱ የብሔራዊ ምርጫ ወቅት ስለሆነ አዲስ ካቢኔ ከተቋቋመ በኋላ መተግበር እንዳለበት ለማሳሰብ ነው። የመንግስት አቃቤ ህግ እርምጃ ነው። የውጭ ሀገሮች ዜና ያው ዋናውን ቦታ ያዘው አሜሪካ ነው። እንደ ትልቅ ዜና ነው በዛሬው ዕለት አሜሪካው ፕሬዚደንት የአሜሪካው ጆ ባይደን በነገው ዕለት የአሜሪካ 46ኛ ፕሬዚደንት በመሆን ቃለ መሐላ ይፈጽማሉ። ስነ ስርዓቱ በሚገባ በሰላምና በጸጥታ እንዲፈጸምም የጸጥታ ጥበቃ ኃይሎች ከፍተኛ ዝግጅት አድርገዋል። ቁጥራቸው 25,000 የሚደርስ የብሔራዊ ጦር አባላት ዋሽንግተን ዲሲን ይጠብቃሉ። ፕሬዚደንት ዶናልድ ትራምፕ ነገ ጠዋት ከ12 ሰዓት በፊት ነጩን ቤተ መንግስት በመልቀቅ ወደ ፍሎሪዳ መኖሪያ ቤታቸው ይጓዛሉ። በኮሮና ምክንያት ሰውም ስለማይሰበሰብ በቃለ መሐላው ወቅት እንዲሁም በጸጥታ ጥበቃው ምክንያት 200,000 ሰንደቅ ዓላማዎች ቃለ መሐላ ከሚፈጸምበት ቦታ ፊት ለፊት ካፒታል ሂል ተተክለዋል። ይህንንም ከጠዋት ጀምረን ማየት እንችላለን። ሌላ የሚገርም ዜና አለ። አይቼው ይህን ዜና ለበበል ታይላንድ የአገሪቱን ንጉሥ ቤተሰብ በፌስቡክ እየዘለፈች የ65 ዓመት ወይዘሮ ንጉሥ የዘለፈች ቤተሰቡንም ጭምር የ43 ዓመት እስራት ተበይኖበታል። ባታምን ኖሮ ስላመነች አጥፍቻለሁ ብላ ስላመነች ነው 43 ዓመት። ባታምን ኖሮ ደግሞ 87 ዓመት ይፈረድባት ነበር። እንደሚባለው ከሆነ ባለፉት ጥቂት ዓመታት ብቻ በዚህ አይነት ድርጊት ተጠርጥሮ ብዙዎች ተወንጅሏል። 140 በላይ የአገሪቱ ዜጎች እንግዲህ ዲሞክራሲ ያለበት ሀገር አለ። ዲሞክራሲ ደግሞ የሌለበት ታይላንድ በሩቅ ምስራቅ የምትገኝ ሀገር ነች። ወደ አየር ጸባይ ሁኔታ ስንመለስ ያው ክረምቱን እየተገነዘብ ነው ነው ዝናብ በከፍተኛ ሁኔታ እየዘነበ ነው። በዛሬው ዕለት ብቻ 5 ሰዎች ከጎርፍ ሊድኑ ችለዋል። አይቼው እንደዚህ እናደርጋለን። አበይ ዜናዎች እዚህ ላይ ይፈጸማሉ። ማስታወቂያ ኖጥና
ከማስተዋቂያ سنመለስ እኔ እናንተ ምን ጀምረው የአሜሪካን ተጨባጭ ሁኔታ ይሆናል። ከዛ መከተል ደግሞ በተቻለ መጠን ከዜና ተንታኞቻችን ጋር ሰፋ ያለ ውይይት ይኖርናል። ማስተዋቂያ ከማስተዋቂያ ተመልሰናል። ክብራትና ክብራን ተመልካቾቻችን ከዘገቱ ለን ደግሞ ቃል እንደገባነው የዜና ተንታኞቻችንን ስለ አሜሪካ ተጨባጭ ሁኔታ እናነጋግራለን። ከዛ በፊት ለመግቢያ ያልንና አይቾ አንዳንድ ቃላቶች እንድንለዋወጥ ፈልጋለሁ። አይቾ ብዙ ነገሮች አስበን ነበር የጊዜ ሁኔታ ነው። ግን አንድ ነገር ስናነሳው ብዙ ጊዜ ስም እናነሳው ጆ ባይደንን ብቻ ነው። ግን ለመጀመሪያ ጊዜ በአሜሪካ ታሪክ ተሰርቷል ምክትል ፕሬዚደንት ሆነው ቃለ መሐላ ነገም ይፈጽሙት ካሜላ ሃሪስ ባባታቸው ትውልደ ጃማይካ ጥቁር በእናታቸው ህንዳዊ ናቸው። ረጅም ጊዜ ስራ ልምድ ያላቸው ናቸው። ሁለት ነገር ተገኝቷል። አንድ ካናሳ ብሔረሰብ የተወለደ ሰው፣ ሁለተኛ ደግሞ ሴት ምክትል ፕሬዚደንት ሆኖ መመረጡ ለአሜሪካ ትልቅ ነገር ነው አይደል እንዴ? ለአሜሪካ በጣም ትልቅ ነገር ነው። ይሄ እንዳውም አሁን ሰሞኑን በተፈጠሩት ሁኔታም ትንሽ የሳቸውን እንትን ረገብ ያደርጓል የሚል ሐሳብ አለኝ እኔ። ምክንያቱም አሜሪካ ስካውንደስ የምናቃተ በሃያልነቷ ነው። ግን አሁን ባለፈው በተፈጠረው ሁኔታ ግን ትንሽ በሌሎች ዘንድ ሁሉ ብዙ ቅሬታው ሊያሳደረ ነው። እንግዲህ አሜሪካ ውስጥ እንደዚህ አይነት ነገር ከተፈጸመ ማለት እንግዲህ አሜሪካ ማለት እንግዲህ የሰላም የዲሞክራሲ ተምሳሌት የሆነች የዓለም ተምሳሌት የሆነች አገር ነችና ይሄ ነገር ከተፈጠረ ካሁን በኋላ እሷም ለኛ እንዲልትልናችሁ ወይም ለኛ አንድ ነገር ወይም ሌላ አገር እንዲብላ ለታዘናችሁ ወይም ዲልብላ ከኔ ምሳሌ ወሰዱ ለተለናችሁም የሚል ነገርም ሊተች ባስለስ። ስለዚህ አሁን ግን ሴት ምክትል ፕሬዝዳንት ሆኖ ሲመረጥ ነው ሲቀርቡ ግን ይሄ ደግሞ የህግሰው ናቸው ደግሞ የህግሰውም ናቸው እና ስለዚህ ሴት ያረጋጋል ብለብታስብ የህግሰው ስለሆኑ ኃይለኛ ናቸው ነው የሚባለው። እንግዲህ ታሪካቸውና ሲቪያቸው ወይም ባዮግራፊያቸውን سنመለከት የመጀመሪያ ስልጣናቸው ነበር ሳን ፍራንሲስኮ ትልቅ ከተማ ነው። የዛ ዋና አቀበግ ነበር። በኋላ ደግሞ ካሊፎርኒያ ደግሞ በአሜሪካ የመጀመሪያው ቦታ ያዘ ክልል ነው። ሀብታም ክልል ነው። ብዙ ህዝብ ያለበት ነው። የዛ ክልል ዋና አቀበግ ነበር። በኋላ ደግሞ የዘሮ አለሙ ሴናተርም ነበሩ። ለፕሬዝዳንትነት ውድድር ቀርቦ ነበር። ጆ ባይደን አሸነፈው። ግን ጆ ባይደን በኋላ መልሰው እጩ መከተል ተከታተላል አይደል? ሴት ይዋን ምክትል ፕሬዝዳንት በጣም ይከታተላሉ። እና ነገራችን ላይ ደግሞ ከኛ ጋርም ይሄን መጣልህ ነው። ከኛ ጋርም የሚያስተሳሰረንም የሳቸው ባለቤት ደግሞ ያው ይሁዲ ናቸውና በእውነት ለእስራኤልም ጥሩ አመለካከት እንዳላቸው ነው። አዎ መጣው ነበር ይባላል። አዎ አባ ነፈረን ይባላል። አሁን ወደፊትም እንግዲህ ትንሽ ምናልባት አሁን በእኛ በተለይ በትራምፕ ዘመን ብዙ የለምድናቸው ነገሮች አሉ። ይሄ ትልቅ ጥያቄ ነው። ምናልባት እንግዲህ እሳቸው ደግሞ ለዚህ መካካሻ ይሆናሉ። ምክንያቱም ጆ ባይደንም እኮ የናታንያው ወዳጅ ናቸው። ጆ ባይደንም የናታንያው ወዳጅ ቢሆንም ማን እንደ ትራምፕ የሚባል ጉዳይ አለ እዚህ ላይ። ማን እንደ ትራምፕ ማለት ለኛ ያደረጉት ነገር ይሄ ማመረሳት የሌለበት ነገር ነው። ማንም ያይብካ ምንም እንኳን ሌሎችም አሉ እንዴ ኦባማስ እንደዚህ አድርገው የለም ኦባማስ ትልቁን በተለይ በጦር መሳሪያ ለእስራኤልና ከፍተኛውን ገንዘብ ስካውን እስራኤል ተቀበለ የሚተረዳችሁን በኦባማ ጊዜ ነው ከፍተኛው ገንዘብ ተሰጥ ይያሉ ቢሉም ትራምፕ ባለውለታ ናቸው። ትልቅ ባለውለታችን ናቸው። እንግዲህ መናገራለን ማስተዋቂያ ነውጣና سنመለስ እኔንም አንተንም ሁለቱ የዜና ተንታኞቻችን ይጠብቁናል። ዶክተር መልካሙ ያቆምና አቶ ሽሎሙ ሞላ ማስተዋቂያ ክብራትና ክብራን ተመልካቾቻችን ከማስተዋቂያ ተመልሰናል። ቃል እንደገባነው ከትላንትና ጀምሮ ዛሬ አይቾት ክብራት እናደርገው በአሜሪካ ተጨባጭ ሁኔታ ላይ ይሆናል። 46ኛው ፕሬዚደንት ጆ ባይደን በነገውለት ቃለ መሐላ ይፈጽማሉ። ከዛ በፊት ያው በዚሁ ውይይት ላይ እንደተለመደው ዜና ተንታኞቻችን አቶ ሽሎሙ ሞላ እና ዶክተር መልካሙ ያቆብ ይሳተፋሉ። ጤና ይስጥልኝ ተናስተልን መልካሙ ተናስተልን አይቾው ዶክተር መልካሙ ተናስተልን ለሁላችሁም ተናስተልኝ ሰላም ላፍቅ አይስተልኝ። ለመክፈቻ ያህል አንድ ጽሁፍ አነብና በዛ ጉዳይ ላይ እንወያያለን። ኦኬ አሜሪካ የሃያሎች ሃያል በ1789 ዓመተ ምህረት በአዲስ ዓለም ተመሰረተች። ክርስቶፈር ኮሎምበስ በ15ኛው ክፍለ ዘመን ወደ ህንድ ለመጓዝ አጭርና አቋራጭ መንገድ ለመፈለግ ያደረገው ጥረት ሳይታሰብ የተገኘችና የተመሰረተች ሀገር ነች። በሰሜን ካናዳ በደቡብ ሜክሲኮ ያዋስኗታል። ሃዋይ ደሴት በርካሽ ዋጋ የተገዛችውም አላስካንም ታጠቃላለች።
በምዕራቡ ሰላማዊ ውቅያኖስ እና በመስራቅ ደግሞ አትላንቲክ ውቅያኖስ ድንበሮቿ ናቸው። የመጀመሪያዎቹ ሰፋሪዎች የመጡት ከአውሮፓ ሲሆን በመቀጠልም ከመላው ዓለም የተሰበሰቡ ነዋሪዎች አገር ለመሆን በቅታለች። የመጀመሪያው ፕሬዝዳንት የነጻነቱን ትግል የመሩት ጆርጅ ዋሽንግተን ሆኖ ተመረጡ። የ13 ክልሎች ተወካዮች መጀመሪያ የነበሩት ክልሎች ተሰባስበው ያጸደቁት ህገ መንግስት ከፈረንሳይና ታላቋ ብሪታንያ ተወስዶ የተጨመቀ ነበር። አሜሪካኖች ንጉስ አልፈለጉም፣ ፕሬዝዳንት ብቻ። ፕሬዝዳንት ብቻ በምርጫ ካሸነፈ ስልጣን ይዛል፣ ካላሸነፈ ከስልጣኑ ይሰናበታል። አሜሪካ የነጻነት ጦርነት የእርስ በርስ ጦርነትን ብሎም ከውጭ ሀገሮች ያንደኛው ነው ለሁለተኛውን ዓለም ጦርነት ያለፈች ሀገር ነች። በአሜሪካ ታሪክ ትልቁ ጠባሳ በ19ኛው ክፍለ ዘመን ባርነትን ለማስወገድ የተደረገው ጦርነት እንደነበረም የማይዘነጋ ነው። አሜሪካ በዓለም ታሪክ የተከበረና ትልቅ ቦታ ካላቸው የግሪክ፣ የሮም፣ ቱርክ፣ ብሪታንያ ኤምፓየሮች በኋላ በ20ኛውና በ21ኛው ክፍለ ዘመን የዓለም መሪ ለመሆን በቅታለች። አሜሪካ በኢኮኖሚ ኃይሏና በኢኮኖሚ ኃይሏ በሁለተኛና ሶስተኛ ቦታ ከያዙት ከቻይናና ከሌሎች አውሮፓ ሀገሮች በብዙ ጥፍ ጠንካራ ነች። በጦር ኃይሏ ከሩሲያ ጋር ተመጣጣኝ የኒኩሌር የጦር መሳሪያ ቢኖራትም በሌላው መስክ ሩሲያ ከጎኗ ልትደርስ አትችልም። ከአሜሪካ ዲሞክራሲ ሁሉም ይማራል፣ ከአሜሪካ ስልጣኔ ሁሉም ልምድ ይወስዳል፣ ሁሉም አሜሪካን ለመምሰል ይጥራል። ሆኖም ግን ምንም እንኳን ሁለት ፓርቲዎች የታችኛውና የላይኛውን ምክር ቤት፣ ፍርድ ቤት እንዲሁም ስራ አስፈጻሚ ፕሬዚደንት ቢኖራትም ውስጧ ውጥንቅት አለበት፣ የበሰበሰና ጥገናዊ ለውጥ ያስፈልጋል የሚሉም ብዙ ናቸው። ዘረኝነትን፣ ድህነትን፣ ከፍተኛ ሀብታምነትን ወይም ከበርቴነትን ብሎም ህዝቡ አገር አቀፍ የጤና ዋስትና ማጣቱ ወይም እንዲኖረው አለመደረጉ ከፍተኛ ችግር ሆኗል። በተግባር እንደምናየው በኮሮና ወረርሽኝ በሽታ ህይወታቸው ያለፈው ለዚህ ሳምንት የተሰዋው 400 ሺህን አልፏል። እነሆ ነገ የፊታችን ረቡዕ 46ኛው ፕሬዚደንት ጆ ባይደን ቃለ መሃላ ይፈጽማሉ። 45ኛው ፕሬዚደንት ዶናልድ ትራምፕ መሸነፋቸውን ባያምኑም ነጩን ቤተ መንግስት ይለቃሉ፣ በስልጣን ልውውጡ ወይም ርክብክቡ ላይ ይገኙ። ዜና ተንታኞች፣ በመጀመሪያ የፕሬዚደንት ዶናልድ ትራምፕን 4 ዓመት የስልጣን ዘመን እንዳመለካከታችሁ ከዶክተር መልካሙ ልጀምር፣ በአንዳንድ ደቂቃ ብታጠቃሉ ለመክፈቻ ያህል። እንግዲህ ፕሬዚዳንት ትራምፕ ወደ አሜሪካ በፕሬዚዳንትነት ሲመጡ እኔ የምለው እንደ አጋጣሚ ያልታሰበ አመጣጥ ነው የመጡት። ስለ ፖለቲካው፣ ስለ ሀገሪቱ ከፍተኛ ታሪክ ጥልቅ የሆነ እንደተገነዘብኩት ማለት ነው ጥልቅ የሆነ ግንዛቤ ያላቸው አይመስለኝም። አሜሪካ አሁን ቅድም አቶ ፋሲል እንደጠቀስከው ሰፊና ብዙ በታሪኳ ውስጥ ብዙ ሂደት ያሳለፈች በተለይ ደግሞ በዲሞክራሲ ከፍተኛ ቦታዋ በዓለም ላይ ያስቆጠረች እና ርዕዮተ ዓለሟን ለጠቅላላ ለዓለም ሀገራት የምታስተምር ሀገር ናት የምትታወቀው አሜሪካ። እና ትራምፕ በገንዘብ ድሎት፣ በገንዘብ ብዛት፣ በግንፍልነት ወይም ደግሞ በስሜት የመጡ የአሜሪካ ፕሬዚዳንት ናቸው ብል እየተሳሳትኩ አይመስለኝም። ለምን በሀገሪቱ ውስጥ ይገርማል ፋሲል፣ በሰዎች ሁለት አይነት ባህሪ አለን። አንደኛው ባህሪ መላካዊ ባህሪ ሲሆን ሁለተኛው ባህሪ ደግሞ እንስሳዊ ባህሪ ነው። እንስሳዊ ባህሪ እንደመጣልን የምንናገረው ማለት ነው። መላካዊ ባህሪ ግን አስበን ይከፋል ይጎዳል የሚለውን ነገር አመዛዝነን የምንናገረው ነው። ለምን እኛም ከእንስሳት የምንለየው በአስተሳሰብና መጥፎና ደጉን በጥሩ ሁኔታ በመለየታችን ነው። እሳቸው መልካም ስራ ለሀገሪቱ በተለይ ለሀገራችን ለእስራኤል ሰርተዋል። ነገር ግን አንዳንድ ጊዜ የሚናገሩትና የሚሰሩት ከከፍተኛ የዓለም አስተዳዳሪ የሚጠበቅ አይነት አይደለም እና ትምህርት ሊወሰድበት የሚገባው አይደለም ነው ምለው። በተለይ ለመጨረሻ ጊዜ በስነ ስርዓት ያለውን አለማረካከባቸው፣ ባለፈው ሁለት ሳምንት የተፈጠረው ጥሩ መልካም ነገር አላቸው። ነገር ግን አብዛኛው በግንፍልነትና በስሜት የሰሩት ነገር ይበልጣል ነው ምለው። ኦኬ፣ አቶ ሽሎሞ፣ ዶናልድ ትራምፕ በአጠቃላይ እሳቸው ዶክተር መልካሙ እንደተናገረው ሲመጡ በአክሲደንት ነው፣ በአደጋ ነው የመጡ። ይህን ነገር ደጋግመህ ትላለህ፣ ለምን አደጋ ትላለህ? በአደጋ የመጡ ማለት እነ ሂለሪ ክሊንተን የእሳቸው እጩ ተወዳዳሪ የነበሩት የሚያደርጉት ካምፔናቸው በጣም የደከመና
ዲሞክራቶች ያሳዩት በጣም ደካማነት ትራምፕ ተመርጧል። ትራምፕ በኖርማል የዲሞክራሲ ሀገር የሚመረጥ አይነት ፕሬዝዳንት አልነበረም። ከተመረጠ በኋላም የሚያሳየው ጸባይ በጣም ዘረኝነትን በያሰፋ የአሜሪካን የካፒታሊዝም ሪዮት ዓለም ከፍ ለማድረግ ጥረት ያደረገ የራሱን ሀገር ውስጥ ጥቁሮችን ማይኖሪቲዎችን ከዛም እንኳን አልፎ የአፍሪካ ጥቁሮችን መሪዎች ሁሉ እንደ በጣም ነው በውድቅነት ነበር የሚናገረው። የአፍሪካን ዩኒየን በውድቅነት ነበር የሚናገረው። የዓለም አቀፍ ድርጅቶችን በውድቅነት ነበር የሚናገረው። ለምሳሌ አንዱ ዓለም አሁን በከፍተኛ ደረጃ ያሳሰባት ያለው ጉዳይ ለምሳሌ የአየር ጸባይ ሙቀታማነት መሆንና ዝናብና ድርቁ በጣም አስቸጋሪ ሆኗል። ያ ለምሳሌ በዚህ ዓለም ውስጥ ያለው የኢንዱስትሪና የሰው ልጅ የሚተነፍሰው ትንፋስ በዚሁ ምዙሃም ወይም የተበከለ ስለሆነ ለምሳሌ አሜሪካ ሊድ የምታደርግ ሀገር ነበረች ይህን ጉዳይ መፍትሄ ለመስጠት። እሳቸው ምንድን ያሉት አንፈልግም ገንዘብም አልሰጥም ብለው ስለዋቸው። ያ ቀርቶ ደግሞ በአንድ በኩል ለእኛ ለእስራኤሎች ከአረብ ሀገሮች ጋር ተመሳሳይ ስምምነት ይደረግ እንደዚህ አድርገዋል። ግን እሳቸው ደግሞ ከፍልስጤሞች ጋር የበለጠ አጧጡፈውና አጣልተው ነው የሄዱ እንጂ አቀራርበውን አልሄዱ። ከእኛም እንኳ ከጎረቤት ሀገራችን ከዚህ ከፍልስጤሞች ጋር ማለት ነው እሳቸው ሂደዋን ግን እኛ ራማላና ቤትለሄም ከዛ ካሉት ፍልስጤሞች ጋር አብረን የምንኖር ሰዎች ነን። ስለዚህ የእሳቸውን የትራምፕን እኛ መመልከት ያለብን ጥሩ የሰሩትን ጥሩ ነው፣ መጥፎ የሰሩትን ጥሩ ነው። እኔ እንደምመለከተው ስገመግመው እሳቸው ሁለተኛ ለመመረጣቸው ለዓለም እፎይታ ነው ብዬ ነው የምገምተው። ኦኬ፣ አይቸው እዚህ ላይ መጨረሻ አካባቢ የተናገረው ነገር አለ መመልከት ያለብን። ለእስራኤል ብዙ ነገር ባለውለታ ናቸው። በእርግጥ ለእስራኤል ባለውለታ ናቸው። እስካሁን ድረስ የአሜሪካን ፕሬዚዳንቶች በተለይ በስልጣን ከመያዛቸው በፊት በምርጫ ውድድር ጊዜ እስራኤልን በአስመለከት ቃል የሚገቡት ነገር ነበር። ያም እንግዲህ የኢየሩሳሌም ጉዳይ ሁኔታ ነው። ኢየሩሳሌም ዋና ከተማ መሆኗን መቀበልና ለመቀበል የሚለው ነገር ነበር። እሳቸው ቃል በገቡት መሰረት ይህን ነገር እውን ያደረጉ የመጀመሪያው ፕሬዚዳንት ናቸው። ከዛም አልፎ የእስራኤል በእስራኤል የሚገኘው የአሜሪካን ኤምባሲ ያለው ቴላቪቭ ነበር፣ ያን ወደ ኢየሩሳሌም ማሳልፋለሁ ነበር፣ ያንም አድርገዋል። በተጨማሪ የራማታ ጎላን ኮረብታዎችን በተመለከተ የእስራኤል ግዛት ምናልባትም ያንም አድርገዋል እና ግዛት መሆኑን ተቀብለዋል አጽድቀውታል እሳቸው እና ስለዚህ ለእስራኤል ያደረጉትኝ ውለታ ይሄ ነው የማይባል ነው። ኦኬ፣ ዶክተር መልካሙ አንድ መጨመረው ቢኖር በሌላ በኩል ደግሞ ከእስራኤል ጋር ተጋብተናል ግቦች ነና የእሳቸው ልጅ ለከረከረ የእሳቸው መጀመሪያ ልጅ አንድ መልካም ነገር የተሰራው ያለ እኔ ለምንድነው በስሜት ላይ ያልኩት ለምሳሌ በኢትዮጵያና በግብጽ ያለውን ሁኔታ አደባባይ በአሜሪካን በሚያል ትልቅ መሪ ላይ እንደዛ አይነት ንግግር አይነገርም። እና ውስጥ የተወራው እሺ ለማስታወሻ ለተናገሩት ያው ግብጽን በመደገፍ የአባይን ወንዝ ግድብ በመቃወም ግብጽ ለምን እስካሁን ድረስ እንዳላፈነዳችሁ ግራ ገብቶኛል የሚነገገር ነው የተናገሩት አይደለም? አዎ፣ ይሄ ለምሳሌ ማስታረቅ ወይም ደግሞ መልካም ነገር ለህዝቦች ማምጣት ሲቻል ከአሜሪካ መሪዎች እንዲህ አይነት ሰምቼ አላውቅም። እና ለዛ ነው እንትን ያልኩት በተለይ ለእስራኤል በእርግጥ የገቡትን ቃል ኪዳን ፈጽመዋል። ቀደም እንዳልኩ ጋር ዝምድናም ቤተሰብም ስለተመሰረተ ለዛም ሊሆን ይችላል። ለው ተለውጣለች እኮ ዝምድና ብቻ ሳይሆን ዶክተር መልካም ዝምድና ብቻ ሳይሆን ያገባችሁ የኩሽነር ይሁዲ ነው፣ እሷም ራሷ ወደ ይሁዲነት ተለውጣለች። ልጆቻቸው ይሁዲ ነው። አንድ እሱ ብቻ ሳይሆን የእሳቸው ዘመን ትውስታ የሚሆነው ባለፈው በተደረገው ብጥብጥ ነው። እንግዲህ ያ ሁሉ ቀርቶ ኦኬ፣ ልንገባ እኮ እዚህ ላይ ቆይ ልንገባ ነው ወደዚህ እንገባለን መለሳለሁ ወደ አንተ ጋር ዶክተር መልካሙ። አቶ ሽሎሙ የአለፈው ሳምንት በአሜሪካ ኮንግረስ የደረሰው የጸጥታ መናጋትና የጸጥታ ማደፍረስ ድርጊት የአምስት ሰዎች ህይወት መኖር መሞት በአሜሪካ ውስጥ ከፍተኛ መከፋፈል እንዳለ ያሳያል አይደለም እንዴ? ይህ ነገርስ ለወደፊቱ ለባይደን ስራ ሊያደናቅፍ አይችልም? ምክንያቱም እሳቸው እኮ አራት ዓመት ፕሬዚደንት ሆነው ቤንዚን እያቃጠሉ ሲያቀጣጥሉ ቆይተዋል። ማለትም አራት ዓመት ውስጥ በተለይ የእሱን የእሳቸው የሚመጡት የቀኝ አክራሪዎች በጣም ብለኛም እንኳ ለእስራኤል ደጋፊ የሚባሉት አቫንጋሊስቶች የሚባሉ አሉ።
እነሱ በነጭ የበላይነት የማመኑ ነው። አሜሪካ መገዛት ያለባት በነጭ የበላይነት መገዛት አለባት። የዘረኝነትን ጉዳይ ከፍ አድርገው የሚያዩ ደግሞ ከሚገርመው ነገር ትራምፕ ሲናገሩ የነበሩት ለጥቁሮች እኔ አብርሃም ሊንኮልን ነው እንጂ እነሱ የበለጠ አድርጌላቸዋለሁ። ለምሳሌ ከአብርሃም ቆይ አሁን ታሪክን መለስ፣ አብርሃም ሊንኮል የባርነትን ስርዓት ያስቆመ ነው። ለዚህም ጦርነት ወጣ አራት ዓመት ከሱ በኋላ ለብቻ ነው የሚሉት አይደል? እሱ ብቻ ነው እኔ ብል፣ ግን በተግባር ስትመለከተው ለምሳሌ ፖሊሶች እና ፍሮይድ የሚባለውን ለምሳሌ ሲገሉት በነበረው ሰላማዊ ሰልፍ በሚያደርጉት በሰዎች ራሳቸው በዘረኝነት በተፈጠመው ፍጻሜ ነጭ ፖሊስ የገደሉትን ለምን ነው ሲስሉ፣ እሱ ምንድን ነው የሚለው በሏቸው፣ ደብድቧቸው፣ ስርዓት መያዝ አለበት። ሲምፓቲክ ሳይሆኑ የሚያደርጉት ምንድን ነው? እሳቸው መጨረሻ ላይ ከምርጫው እንደሚሸነፉ ሲያውቁ ዲሊጂሜት እያደረጉ ገና ምርጫው ሳይካሄድ ምርጫውን ሊሰርቁን ነው ምርጫውን በህዝቡ በማድረግ ማለት ነው። ግን ደጋግሜ እንደተናገር ነው የአሜሪካ ኮንስቲቱሽን በጣም ጠንካራ ኮንስቲቱሽን ነው። በቀላሉ መቀልበስ አይቻልም። መጨረሻ ላይ ከታች እስከ ላይ ያለው ፍትሐዊ መስሪያ ቤቶች በሙሉ ምርጫው በትክክል እንደተካሄደ ነው። እና መጨረሻ ላይ የነበረው እንዴት ነው በቃ አሳያችኋለሁ ብሎ ደጋፊዎቹን በተለይ የነጭ አክራሪዎችን የዘረኞችን በማምጣት ሰላማዊ ሰልፍ ተደርጎ ያ የኤሌክቶሮቹ ውሳኔ በሚወሰንበት ጊዜ በፓርላማው ላይ የተደረገው ድርጊት በጭራሽ በአሜሪካ ታሪክ ውስጥ ለዘላለም ተጽፎ የሚኖር ታሪክ ነው። ይሄ ብቻ ሳይሆን ትራምፕ አስቀድመው ተናግረዋል። በዛውን ቀን በእለቱ ሰላማዊ ሰልፍ በተደረገበት ጊዜ ሂዱና ካፒታልን እናንተ ግቡ፣ ያዙት፣ አቁሙት። ያ ብቻ ሳይሆን የእሱን አብሮት ሲሰራ የነበረውን ምክትል ፕሬዚደንት ፔንስን ምንድን ነው ያለው? አቁም፣ አንተ ከህግ ውጭ ስራ፣ ይህን ነገር ሰርዘው። ማለት ከአንድ ፕሬዚደንት አገር ዴሞክራት ከሆነ ሰው የማይጠበቅ አባባል ነው። ስለዚህ እንደዛ ስለሆነ አሜሪካ አሁን ከፍተኛ ውድቀት ላይ ነው ያለችው። በዛም ምክንያት አሁን ለምሳሌ ነገ በሚደረገው ቃለ መሐላ ብዙ ፍርሃቻ አለ። አንደኛው ፍርሃቻ ትራምፕ ደጋፊዎች የሆኑ የጦር መሳሪያ ይዘው መጥተው ሰው ሊገሉ ይችላሉ፣ ህይወት ሊያጠፋሉ ይችላሉ እየተባለ በመባሉ አሁን ለምሳሌ የሚገርመው ዋሽንግተን ከተማ ይቶን ያውቃታለሁ፣ ዋሽንግተን ፋሲል አጠር ታውቃታለህ። ዋሽንግተን ውስጥ የአሜሪካ ወታደር ብቻ 25,000 ወታደር መጥቷል። ያ ወታደር ማለት ምን ያህል ብዛቱ ምን መሰለ ፋሲል፣ ያ ብዛት ወታደር አሜሪካ ኢራቅን ለመጀመሪያ ግዛ ሄዳ ስትደበድብ ያሰለፈችውን ወታደር ብዛት ነው ያህል ማለት ያ ፖሊሶችን የሀገር ፖሊሶችን የከተማ ፖሊሶችን ጸጥታ አስከባሪዎችን የፕሬዚደንቱን ጠባቂ ሳያካትት ማለት ነው። እነዚህ ነገሮች ሁሉ የአሜሪካ ዲሞክራሲ የደረሰበት ይህ ሁሉ ፍራቻና መጥፎ ሁኔታ ትራምፕ ቅድም ዶክተር መልካሙ እንዳተናገረው ጋጠወጥ አባባል በመናገራቸው ለምሳሌ በቃል የሚነገሩን ነገር አንዳንዱ በተግባር የተገብረዋል እና አምስት ሰው ህይወት ማለፍ ማለት ቀላል አይደለም። የኛ ለምሳሌ ኤውድ ባራክ ለምሳሌ ከስልጣናቸው ዳሜጅ ነው የቀሩት፣ ጭራሽ ሊመለሱ ያልቻሉት። በ13 የአረቦች ለምሳሌ በፖሊስ በእኛ ፖሊስ ራማሰን በተደረገበት ጊዜ ስለተገደሉ፣ እንዲያውም እነዚህ ወታደሮች ሰዎች የተገደሉት አረቦች ሲገደሉ በነበረው ብጥብጥ ድንጋይ እየወረወሩ ሰውትን እያደረጉ በጣም አስጸያፊ የሆነ ስራዎችን እየሰሩ ነው። እና ቢሆንም እንኳ ኮሚቴ ተቋቁሞ ባራክ ትክክለኛ ስራ እንዳልሰሩ ሽሎሞ ቦናሚ የሚባል የፖሊስ ሚኒስተር ነበሩ፣ ጥራ አልሰሩም ነው እነሱ። በአጠቃላይ ኤውድ ባራክ ተመልሶ ጠቅላይ ሚኒስትር ላይ የሆነ የቻለው አንዱ ችግር ነው። እና ትራምፕ አሁንም ቢሆን ሁለተኛ ለምርጫ ቀርባለሁ ብለው አስበው ከሆነ ከአራት ዓመት በኋላ ቢረሱና አውሮፕላን ልዩ አውሮፕላን አላቸው በተለይ $100 ሚሊዮን የተገዛ ያን እየዞሩ በዓለም የቀሪ ጊዜ ህይወታቸውን ቢያሳልፉ ይሻላል። ተመልሰው ወደ ፖለቲካው ከገቡ አሜሪካ መበጣበጧ ይቀጥላል ብዬ ገምታለሁ። ዶክተር መልካም ለአንተ ተዋለሁ ማጠቃለያ። በኮንግሬስ በደረሰው ጥቃት የፖለቲካ ንግግር ብቻ ነው ያደረኩት እንጂ አጥፉና ህግና ጸጥታ ደፍርሱ አላልኩም ነው የሚሉት ትራምፕ። ይሄን እንዴት ተዋለህ? እናጠቃለሁ። አንደኛ እያንዳንዱ የህዝብ ተመራጭ የሚናገረውን እሱ እንደሚገባው አድርጎ ሳይሆን ሌላው ማህበረሰብ ከታች እስከ ላይ እስከ መካከል ያለው ማህበረሰብ እንዴት ሊረዳው ይችላል የሚለውን የራሳቸውን ገጽታ በመስታወት አይተው የራሳቸው የሚናገሩትን በሌላ መልክ ማየት አለባቸው።
እና እነሱ የተረጎሙት የበላይ ባለስልጣን ፕሬዝዳንት ገልጾ አብራርቶ እንዳይናገር እንደማይችል ነገር ግን መንደርደሪያ ሐሳቡን የተናገረው በሱ አንደበት ማለት ነው። ምንድነው የሚባል የወደቀ ዛፍ ምሳር ይበዛበታል እንደሚባለው ወንድሜሽ ነው ስለሳቸው በጣም ብዙ ተናግሯል። ነገር ግን እኔ አንድ ነገር በተለይ ከኛ ሀገር ጋር ተመሳሳይነት ሊኖረው ይችላል የምለውን በተለይ ዛሬ በካሊፎርኒያ 1 ሚሊዮን ህዝብ ማለት ነው በኮሮና ቫይረስ የተጠቃ ሁለቱም ፓርቲዎች የግራና የቀኝ ክንፍ እንይጣሉት ለወንበሩ ማን ነው ዋይት ሃውስ የሚገባ ብለው በመርጫውም ላይ ስለነበረ በኢኮኖሚም እና በዳው በህዝቡ ላይ ምንም የተደረገ ነገር የለም ልክ ከኛ ሀገር እንደሚሆነው ማለት ነው። 1 ሚሊዮን ህዝብ ማለት ነው አሁን ካሊፎርኒያ ብቻ ሰሜን አሜሪካ የተጠቁት በዚህ በሽታ የተጠቁት ማለት ነው። እኛ ላይ ደግሞ የሚታየው ምንድነው የሚባል የበዮች አለመስማማት እነሱ በእነሱ ሲራኮቱ እነሱ በእነሱ ችግር በሚሆንበት ሰዓት የኛ ለምሳሌ አሁን መጨረሻ ላይ ጊዜ ካለ ስለኛ ማህበረሰብ የኮሮና ጊዜ የለን አከርሽቶ በተለይ ዛሬ ስብሰባ ነበር ከመምህራንና ከሰራተኞች ጋር ኮሮናው ያለባቸው ቤት መቀመጥ ሲችሉ ስልካቸውን ብቻ ቤት ትተው እልቅሶም ይደርሱ የኛ ሰዎች እንዳሉ ሁሉ የተነገራልና ይሄ በጣም በጣም አደጋ ላይ የሚጥል መጥፎ ነው። ይሄን እንወያይበታለን ሌላ ጊዜ ግን በዚህ ብራንድ እንወያይበታለን ጥሩ ነገር የተናገርከው እንግዲህ ማየው ምንድነው ትራምፕ ያደረጉት አድርግ ባይሉም ያንዳንዱ የህዝብ መሪ ለህዝቡ ማስተላለፍ ያለበት ስነ ስርዓትና ዲሞክራሲ በሰፈነበት አራያ መሆን አለበት እንጂ ኑቅረቡ የሚያስታውሰይ ድሮ ሰላማዊ ሰልፍኛ እዚህ ስናደርግ ፖሊስ መጥቶ ወደዛ ፈቀቅ በሉ በላቸው ይላል። ያንተ እንደነሽ ደግሞ መሰለኝ አስተናጋጆ ቀረብ በሉ ወደ ህዝቡ ወደ ፖሊሱ ዶክተር መልካም አማርኛ የተረጎምና ሰዎችም ቢተረጉሙት እንደዛ ነው። እና ይሄ በሰው ላይ በተራው ህዝብ ላይ ከፍተኛ ተጽዕኖ ያሳድራል። ነገ በሰላም የሚያልፍ ያደርገው አካዳቸው አቋሃላቸው 25000 ወታደር ማምጣት ማለት በጣም ነገሩ የተጠበቀና የከረረ ቢሆን ነው። እና ምን ፈልገው ሰላሙን ነው በአለም በአገራችንም ከዚህ መልመድ እና መማር ያለባቸው የኛ መሪዎች ብዙ መማር አለባቸው ከዚህ። ዶክተር መልካሙ አመሰግናለሁ። አቶ ሽሎሞ አመሰግናለሁ። ዶክተር መልካሙ መጨረሻ ላይ የተናገረውን የኮሮናን ጉዳይ ማስመልከትም ሰሞኑን ውይይት እናደርግበታለን። ተዘጋጅ አቶ ሽሎሞ በዛ ታስፈልጋለ ደሞ አንተን ሁልጊዜ እንደምታደርገው ቀጥተኛ እና ደምሳሽ ሐሳብ እንጠብቃለን። አመሰግናለሁ ያነቃቃኛል ይገርማል እኮ አመሰግናለሁ። አይቾ ለማጠቃለያ ያህል የደገው በጥሩ ሁኔታና በሰላም ያልፋል የሚል ግምት አለ አረ እንግዲህ አሁን በርግጥ ምንም ከፍተኛ ፍራቻ ቢኖርም ግን በስነ ስርዓት ያልፋል የሚል ሐሳብ አለኝ። ያው ቅድመ ዝግጅቱም እንደሰማ ነው እንግዲህ በተለይ ዋሽንግተን ውስጥ ብቻ 25000 ሌሎቹን 50 የክልል ከተሞችን ሳይጨምር እንግዲህ ያን ማለት እንግዲህ በጣም ከፍተኛ 25000 ደግሞ ቀድመ ሽሎሞ እንደተናገረው 25000 ወታደር ኖ ኢራቅን ብቻ ሳይሆን 25000 ወታደር ብቻ አለም ኤፍቢአይ ማለ ሴኩሪቲ ሰርቪስ ማለ ሌሎቹም ከነሱች ስለዚህ በሰላም እንደሚያልፍና በጥሩ ሁኔታ እንደሚያልፍ ባልሙሉ ተስፋ ነኝ። በእውነት አመሰግናለሁ። እንመለሳለን ወደ ማጠቃለያው ላይ። ክብራትና ክብራን ተመልካቾች እንግዲህ ወደ ማስተዋቂያ ነው ታላ ማስተዋቂያ ለቀንብሩ ባልደረቦቻችንን አመሰግናለሁ። አሁን ደግሞ የጸባይ ሁኔታ ሃይፋ 12 ዲግሪ ሴንቲግሬድ ዛሬ ሌሊት ቴላቪቭ 12 ኢየሩሳሌም 6 በኤርሼባ 8 ኤላት 10 ሲሆን ዛሬ ሌሊት ነገ ደግሞ ሃይፋ 17 ዲግሪ ሴንቲግሬድ ቴላቪቭ 17 ኢየሩሳሌም 11 በኤርሼባ 16 ኤላት 22 ወደ ዋና ዋና ዜናዎች ለማጠቃለል ከማልፋችሁ በፊት የአየር ጸባይ ሁኔታ ተለውጧል። ያው ክረምት የአየር ጸባይ ሁኔታ ተለውጧልኝ ከፍተኛ ዝናብ እየዘነበ ነው ያለው። በእውነት የክረምቱን ሁኔታም እስካሁን ትንሽ መጀመሪያ አካባቢ በጣም ዝናብ መዝነብ ጀምሮ ነበር። ከዛም በኋላ ደግሞ እንደ ወደ ሰሞኑን ይዞታል በዚሁ ቀጥል። ወደ ዋና ዜናዎች ስንመለስ የኮሮና ወረርሽኝ በሽታ አይቸው 10000 አልፈናል ባንድ ቀን ብቻ አትላንት ነው ዛሬ። ያው መንግስት እየተጠበቀ ነው አዳዲስ ውሳኔዎችን። አንተ በተለይ በኮሮና ወረርሽኝ ማስመልከት በተለይም በጠባባቂ ሻምበልነት በደጀኒዝ ከፍተኛ ስራ ሰሰሩ ቆይታቸዋል።
አሳሳቢ ሁኔታ እንደመሰማው ነው። በጣም ያሳስባልኝ በጣም አሳሳቢ የሆነ ጉዳይ ነው። ይሄ በዚህ ዙሪያ ህብረተሰባችን በእውነት ችላ ባይልና ትኩረት ቢሰጥበት ህብረተሰባችን መላው የእስራኤል ህዝብ ማለት ነው ትኩረት ቢሰጡበትና ይሄን ነገር መጨረሻውን የሚመጣበትን ነገር ባንድ ላይ እጅ ለእጅ ተያይዘን ከክትባት ይሰሩ ከክትባቱም ባሻገር ክትባቱም ባሻገር ራስን መጠበቅ ራስን ሶስት ነገሮች ነው የምትሉት አይደል እናንተ ማስፈቀድ ሶስት ነገሮች ነው የምንለው አፍና ፍንጫን መሸፈን ንጽህናን መጠበቅና ርቀትን መጠበቅ አይቸው አመሰግናለሁ ከማለት ነው ከመጨረሻችን በፊት እኔ በተለይ ወደ አሜሪካው ነገ ወደሚደረገው ትልቁ ዜና ነው እንግዲህ ቀደም ሲል አንተም በዚህነት ተነገርከው በሰው ፈንታ እንግዲህ ይሄም ኮሮና ነው በኮሮና ምክንያት ከ200,000 በላይ ባንዲራዎች ከመለብለባቸውን ባሻገር 56 የብርሃን ጨረሮችም ይሰጣሉ ይበራሉ ያ ማለት እንግዲህ አሜሪካን አገሮችን በመወከል አሜሪካን ግዛቶችን ባንድ ለመስነም ለማሰብ ያህል በ56 ጨረሮች ስንል 50 ይፋዊ ትልሞች ናቸው ስድስቱ ደግሞ ተጨማሪ ነው ለማሰብ ያህል ፖርቶሪኮ መሳሰሉትን አሜሪካ እኮ ትልቅና ገናና ሀገር ነች በጣም እንግዲህ ነገር ደግሞ ቃለ ማላውን ካየን በኋላ እንግዲህ ማድረግ እንችላለን እግዚአብሔርን ሁኔታ ተለያየ ነው ያው ሐሙስ ሰፋ ያለ ውይይት እናደርግበታለን ተከታተላንተም አመሰግናለሁ አይቶ ዘንዛሪ ኩራትና ኩራንተ መልካሽቻችን የማክሰኞ ወቅታዊ ዜና ክፍለ ጊዜያችን የምሽቱ ዜና ይፈጸማል መልካም ሌሊት